ሰላም የኢትዮ ኤዱኬሽን ቤተሰቦች እንዴት ናችሁ? ዛሬ ለፍሬሽማን ኮርስ ከተዘጋጀው ውስጥ ቻፕተር 6 ኢኮኖሚክስ ፋንዳሜንታል ኮንሴፕት ኦፍ ማክሮ ኢኮኖሚክስ ይዘንላችሁ ቀርበናል። ለዚህ ቻናል ደግሞ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ አትርሱ እንላለን። እንግዲህ በዚህ ቻፕተር 6 ላይ የምናየው ፈርስት ጎልስ ኦፍ ማክሮ ኢኮኖሚክስ የሚለውን እናያለን። ጎልስ ኦፍ ማክሮ ኢኮኖሚክስ The macroeconomics study the working of the economic aggregation or the whole and it aimed to at whole ምንድነው? ይሄ ማክሮ ኢኮኖሚክስ የሚያጠናልን ሆል የሆነውን ነገር ነው። ማክሮ ኢኮኖሚክስ ሲያጠናልን አዚ ሆል አያዝግርክት እንደ አጠቃላይ ሲንግል የሆነችዋን ሳይሆን አጠቃላይ የሆነውን ዘሆል የሆነውን አግሪጌሽን የሆነውን ኢኮኖሚክ አክቲቪቲ ነው የሚያጠናልን እና የማክሮ ኢኮኖሚክስ ጎሎች ምንድናቸው? አቺቪንግ ሃይ ኢኮኖሚክ ግሮዝ አቺቭ ማድረግ፣ ሪዲዩስ አንኤምፕሎይመንት ሬት የስራ አጥን መጠን መቀነስ፣ ቱ አቴን ስቴብል ፕራይስ ስቴብል የሆነ ፕራይስ እንዲኖር የዋጋ ግሽበት እንዳይኖር ያደርጋል። ይሄ የማክሮ ኢኮኖሚክስ ጎል ነው። ቱ ሪዲዩስ በጀት ዲፊሲት ኤንድ ባላንስ ፔይመንት ኦፍ ዲፊሲት እንግዲህ በጀት ዲፊሲት እና ባላንስ ፔይመንት ዲፊሲቶችን ምንድነው መቀነስ። አሁን በጀት ዲፊሲት የምንለው ኤክስፖርት ሌዛን ኢምፖርት ሲሆን በዛ ወቅት እነዛን ያንን በጀት ዲፊሲት ምንድነው ማስወገድ ሪዲዩስድ ማድረግ የማክሮ ኢኮኖሚክስ አላማ ነው ማለት ነው፣ ጎሉ ነው። ቱ ኢንሹር ፌር ዲስትሪቢዩሽን ኦፍ ኢንካም ፌር ዲስትሪቢዩሽን ኦፍ ኢንካም እንዲኖር ማድረግ ይህም አንዱ የማክሮ ኢኮኖሚክስ ጎል ነው ማለት ነው። ኢን አዘር ወርድ ጎልስ ኦፍ ማክሮ ኢኮኖሚክስ ካን ቢ ጊቭን አስ አ ዌይ ኦፍ ትዋርድ ፉል ኢምፕሎይመንት ፕራይስ ስቴቢሊቲ ኢኮኖሚክ ግሮዝ ኤንድ ፌር ዲስትሪቢዩሽን ኦፍ ኢንካም አሞንግ ዘ ሲቲዝን ኦፍ ካንትሪ። እንግዲህ በሌላ ቋንቋ ማክሮ ኢኮኖሚክስ ጎል ምንድነው? ትዋርድ ፉል ኢምፕሎይመንት እንዲኖር ማድረግ፣ ፉል ኢምፕሎይመንት ስራ አጥነቱን ለመቀነስ ፉል ኢምፕሎይመንት እንዲኖር ማድረግ፣ ፕራይስ ስቴቢሊቲ እንዲኖር ማድረግ፣ የዋጋ ግሽበት እንዳይኖር ማድረግ ማለት ነው። ፕራይስ ስቴቢሊቲ ማለት ኢኮኖሚክ ግሮዝ በምጣኔ ሀብት እድገት እንዲኖር ማድረግ እና ፌር የሆነ ዲስትሪቢዩሽን ኦፍ ኢንካም አሞንግ ዘ ሲቲዝን ኦፍ ዘ ካንትሪ እንዲኖር ማድረግ እነዚህ የማክሮ ኢኮኖሚክስ አላማ ነው ማለት ነው። ቀጣይ ምን እናያለን? ናሽናል ኢንካም አካውንቲንግ የምንለው እናያለን። ኢት ኢዝ አን አካውንቲንግ ሪከርድ ሌቭል ኦፍ ኢኮኖሚክ አክቲቪቲ ኦፍ ዘ ኢኮኖሚክ ኢት ኢዝ ሜዥር ኦፍ ዘ አግሪጌት አውትፑት ኢንካም ኤንድ ኤክስፔንዲቸር ኦፍ ዘ ኢኮኖሚ። ምንድነው እንግዲህ ናሽናል ኢንካም አካውንቲንግ የምንለው ምንድነው? በሀገሪቱ ላይ ያለውን የኢኮኖሚክ አክቲቪቲ ሪከርድ አድርጎ የሚያስቀምጥልን ነው ማለት ነው። እና ይሄ አግሪጌት አውትፑታችንን ኢንካማችንን እና ኤክስፔንዲቸር ያደረግነውን ነገር ምንድነው ሜዥር ያደርጋል ማለት ነው። አግሪጌት አውትፑታችንን የምናመርተውን ምርት ኢንካማችንን ገቢያችንን እና ኤክስፔንዲቸር ያደረግነውን ወጪ ያደረግነውን የሚለካልን ሜዥር የሚያደርግልን ናሽናል ኢንካም አካውንቲንግ እንለዋለን ማለት ነው። ዋይ ዱ ዩ ኒድ ዘ ስተዲ ኦፍ ናሽናል ኢንካም አካውንቲንግ ናሽናል ኢንካም አካውንቲንግ ለማጥናት ያስፈለገበት ምክንያት ምንድነው ይላል። አንደኛ ኢት ኤብል ቱ ሜዥር ዘ ሌቭል ኦፍ ቶታል አውትፑት ኢን ኤ ጊቨን ፔሪድ ኦፍ ታይም ኤንድ ኤክስፕሌን ዛት ዘ ኬዝ ፎር ሰች ሌቭል ኦፍ ፐርፎርማንስ። ምንድነው ኢት ኤብል ቱ ሜዥር ዘ ሌቭል ኦፍ አውትፑት ኢን ኤ ጊቨን ፔሪድ ኦፍ ታይም በጊቨን ፔሪድ ኦፍ ታይም ያለውን አውትፑት ሌቭል ኦፍ አውትፑታችንን ሜዥር ለማድረግ ስለሚጠቅመን እና ኤክስፕሌን ዘ ኬዝ ኦፍ ሰች ሌቭል ፐርፎርማንስ ይዛን ያለንበት ሌቭል ኦፍ ፐርፎርማንስ ኬዙን ኤክስፕሌን ለማድረግ ስለሚጠቅመን ነው የምናጠናበት ምክንያት ይላል። ሁለተኛ ኤብል ቱ አስ ኦብዘርቭ ዘ ሎንግ ራን ቴንደንሲ ኦፍ ኢኮኖሚክ በረዥም እቅድ ኢኮኖሚክችን ምን ደረጃ ይደርሳል የሚለውን ፐርፎርማንሳችንን ለማወቅ ይረዳናል ማለት ነው። ኢት ፕሮቫይድ ኢንፎርሜሽን ፎርሙሌት ፖሊሲ ኤንድ ዲዛይን ፕላን እንግዲህ ፖሊሲ እና ዲዛይን ፕላን እንድናደርግ ኢንፎርሜሽን ፕሮቫይድ ያደርግልናል ማለት ነው። ይሄ ናሽናል ኢንካም አካውንቲንግ የምንለው ማለት ነው። አፕሮችስ ኦፍ ሜዠሪንግ ናሽናል ኢንካም እንግዲህ ናሽናል ኢንካማችንን ደግሞ ሜዠር ለማድረግ የምንጠቀማቸው አፕሮች አሉ። ጂዲፒ ኤንድ ጂኤንፒ ብለን የምንጠቅሳቸው ማለት ነው። ቢፎር ዲስከስ ዘ አፕሮች ኦፍ ናሽናል ኢንካም
የአፕሮች ኦፍ ናሽናል ኢንካምን ዲስከስ ከማድረጋችን በፊት ኢት ኢምፖርታንት ቱ ሪዲዩስ አባውት ሜዠሪንግ ዘ ኢኮኖሚክ ፐርፎርማንስ ኢን ኤ ጊቨን ካንትሪ አት ላርጅ ምንድነው? ኢት አንደርስታንድ አባውት ዘ ሜዠር ኦፍ ዘ ኢኮኖሚክ ፐርፎርማንስ ሜዠር ኦፍ ኢኮኖሚክ ፐርፎርማንስ የጊቨን ካንትሪ የምናደርግበትን ማወቅ አለብን ነው የሚለን። ኢን ጀነራሊ ኢት ኔምድ አስ ጂዲፒ ኤንድ ጂኤንፒ በጀነራሊ ምን ተብለው ይጠራሉ ነው የሚለን? ጂዲፒ ኤንድ ጂኤንፒ ተብለው ይጠራሉ ነው የሚለን። ክሮስ ዶሜስቲክ ፕሮዳክት ወይም ጂዲፒ ብለን የምንጠራው ማለት ነው። ኢት ኢዝ ዘ ቶታል ቫልዩ ኦፍ ከረንትሊ ፕሮዲውስድ ፋይናል ጉድ ኤንድ ሰርቪስስ ዛት አር ፕሮዲውስድ ዊዝን ዘ ካንትሪ ባውንደሪ ዱሪንግ ዘ ጊቨን ፔሪድ ኦፍ ታይም ዩዥዋሊ 1 ይር። እንግዲህ ምንድነው ይሄ ጂዲፒ ኦር ጂዲፒ ወይም ግሮስ ዶሜስቲክ ፕሮዳክት ብለን የምንጠራው ኢት ኢዝ ዘ ቶታል ቫልዩ ኦፍ ከረንትሊ ፕሮዲውስድ አሁናዊ በአመት ውስጥ ያመረትናቸው ፋይናል ጉድ ኤንድ ሰርቪስ ዊዝን ዘ ካንትሪ ባውንደሪ በሀገሪቱ ውስጥ ብቻ ያለውን ማለት ነው። ዊዝን ዘ ካንትሪ ባውንደሪ ኢን ኤ ጊቨን ፔሪድ ኦፍ ታይም ዩዥዋሊ በአንድ አመት ውስጥ ያመረትነውን የፋይናል ጉድ ኤንድ ሰርቪስ በሀገሪቱ ውስጥ የሚለካልን ምን እንለዋለን? ጂዲፒ ወይም ግሮስ ዶሜስቲክ ፕሮዳክት ማለት ነው። ኢት ሜዠር ዘ ከረንት ፕሮዳክሽን ኦንሊ ምንድነው ሜዠር የሚያደርገው? ከረንት ፕሮዳክሽን ኦንሊ ነው። በዚህ አመት ብቻ የተመረተውን ነው የቀጣይ አመቱን ያለፈውንም አመት የሚመረተውን ያለፈውን አመት የተመረተውን አይለካም የከረንቷን ብቻ ነው ማለት ነው። ኢት ቴክስ አን አካውንት ኦፍ ፋይናል ጉድ ሰርቪስ ኦንሊ ፕሮዲውስድ ኢን ቫሪየስ ፕሮዳክሽን ፕሮሰስ ኦር ዊ ዱ ኖት ኢንከርድ ኢንተርሚዲያት ጉድስ ምንድነው የሚለካልን ደግሞ ፋይናል ጉዶችን ነው። እነዚህ ኢንተርሚዲያት ጉድስ የሚባሉትን ካልኩሌት አያደርግም። ምክንያቱም ኢንተርሚዲያት ጉድስ ማለት እነዛ ጉዶች ለሌላ ፋዘር ፕሮዳክሽን የሚያገለግሉ ጉዶች ናቸው። ኢንተርሚዲያት ጉድስ አር ዛት ኮምፕሌትሊ ዩዝ ቱ ፕሮዳክሽን ኦፍ አዘር ፕሮዳክትስ ኢን ዘ ሰም ፔሪድ ዘምሰል አር ፕሮዲውስድ ምንድነው? እነሱ በተመረቱበት አመት ሌላ ምርት ለማምረት እነዚህ ኢንተርሚዲያት ጉድስ የምንላቸው ሌላ ምርት ለማምረት የምንጠቀምባቸው ናቸው። ሌሎችን ምርት ለማምረት ፋርዘር ፕሮዳክሽን የሚያገለግሉን ነው ኢንተርሚዲያት ጉድስ የሚላቸው። ስለዚህ እነዛ ጉዶች ምንድን ናቸው? ገና ያላለቀላቸው ስለሆኑ ከፋይናል ጉድ ኤንድ ሰርቪስ ስለማይካተቱ እነዚህን አይወስድም ማለት ነው። ጂዲፒ ሲያሰላ ኢት ሜዠር the value of final goods and services produced within the boundary territory of respective of who own the output ምንድነው? ይሄ ሜዠር የሚያደርገው ፋይናል ጉድ ኤንድ ሰርቪስ ሆኖ ዊዝን ባውንደሪ ኦፍ ቴሪቶሪ በሀገሪቱ ውስጥ ብቻ ያለውን ቴሪቶሪ የተመረተው ምርት ነው ማለት ነው። ይሄ ካልኩሌት የሚያደርግልን በሀገሪቱ ውስጥ ብቻ የተመረተውን በቴሪቶሪዋ የተመረተውን ነው እንጂ ውጭ ሀገር ሆኖ የኢትዮጵያ ዜጋ ያመረቱትን ይሄ ጂዲፒ ሜዠር አያደርግም ማለት ነው። ኢት ሜዠር ጂዲፒ ዊ ቴክን ሜክ ኤ ቫልዩ ኦፍ ጉድ ኤንድ ሰርቪስስ ጂዲፒ እዚህ ኳልስቱ ዘ ሳሜሽን ኦፍ ፕራይስ ታይምስ ኳንቲቲ እንግዲህ ጂዲፒያችንን የምናሰላበት ምንድነው? ሳሜሽን ኦፍ ፕራይስ ታይምስ ኳንቲቲ አድርገን የምናገኘው ነው ማለት ነው። ስሬስ ፕራይስ ኦፍ አውትፑት ማለት ናት ፒአይ ያላትን ኪው አይ ደግሞ ዘ ኳንቲቲ ኦፍ ቫሪየስ ፋይናል ጉድ ኤንድ ሰርቪስ ፕሮዲውስን ኢን ዘ ኢኮኖሚ ነው ማለት ነው። ቀጣይ ምን እናያለን? ግሮስ ዶሜስቲክ ፕሮዳክት ግሮስ ናሽናል ፕሮዳክት የሚለውን እናያለን። ግሮስ ናሽናል ፕሮዳክት የሚለውን ወይም ጂኤንፒ ማለት ነው። ኢት ኢዝ ዘ ቶታል ቫልዩ ኦፍ ፋይናል ጉድ ኤንድ ሰርቪስ ከረንትሊ ፕሮዲውስድ ዊዝ ዶሜስቲክ ኦውንድ ፋክተር ፕሮዳክሽን ኢን ኤ ጊቨን ፔሪድ ኦፍ ታይም ዩዥዋሊ 1 ይር ኢት ሪስፔክቲቭ ጂኦግራፊካል ሎኬሽን ኢሪስፔክቲቭ ጂኦግራፊካል ሎኬሽን ምንድነው? እንግዲህ ይሄ ደግሞ እንደ ግሮስ ዶሜስቲክ ፕሮዳክት ምንድነው? ፋይናል ጉድ ኤንድ ሰርቪስን ነው ከረንትሊ ፕሮዲውስድ ባይ ዶሜስቲክ ኦውንድ ፋክተርስ ፕሮዳክሽን ኦፍ ኤ ጊቨን ፔሪድ ኦፍ ታይም በዶሜስቲክ በሀገሪቱ ዜጎች የተመረተው ምርት ነው። ከሀገር ውጭም ሊሆን ይችላል ማለት ከጂኦግራፊካል አሁን የኢትዮጵያ ዜጎች ሁነው ከኢትዮጵያ ውጭ ያሉትም እና ኢትዮጵያ ውስጥ ያሉት ያመረቱት ምርት ነው በግሮስ ናሽናል ፕሮዳክት የሚሰላ የኢትዮጵያ ዜጎች ከኢትዮጵያ ውጭ ሆነው እና ኢትዮጵያ ውስጥ ሆነው ያመረቱት ምርት አሁን የኢትዮጵያ ዜጎች በሱዳን ሆነው ያመረቱት ምርት የኢትዮጵያ ዜጎች በኢትዮጵያ ውስጥ ሆነው ያመረቱት ምርት በኢትዮጵያ ውስጥ ሆነው የውጭ ሀገር ዜጎች ያመረቱት ምርት ከግሮስ ናሽናል ፕሮዳክት ላይ አይደመርም። ይሄ ከጂዲፒ ላይ ነው የሚደመረው። ደግሞ የኢትዮጵያ ዜጎች ውጭ ነው ያመረቱት ከጂዲፒያችን ላይ አይደመርም። ያ የሚደመረው ከምንድን ላይ ነው? እዚህ ግሮስ ናሽናል ፕሮዳክት ወይም ጂኤንፒ የምንለው ላይ ነው የሚደመር ማለት ነው። ስለዚህ ይሄ ኢሪስፔክቲቭ ኦፍ ዜር ጂኦግራፊካል ሎኬሽን አያይም ማለት ነው። ይሄ ግሮስ ናሽናል ፕሮዳክት ራዘር የኢትዮጵያ ዜጎች ናቸው ወይ ያመረቱት የሚለውን ፋይናል ጉድ ኤንድ ሰርቪሱን ያንን ነው የሚያይልን ማለት ነው።
ጂዲፒ ኤንድ ጂኤንፒ አር ሪሌትድ አስ ፎሎ ይላል። እንግዲህ ጂኤንፒ ኤንድ ጂዲፒን ሪሌትድ ናቸው። ጂኤንፒያችንን ምን አድርገን ማግኘት እንችላለን? ጂዲፒ ማይነስ ኔት ፋክተር ኢንካም። ኔት ፋክተር ኢንካም ማለት ከውጭ ሀገር ያሉ የኛ ዜጎች ያመረቱት ሲቀነስ እኛ ውስጥ ያሉ የውጭ ሀገር ዜጎች ያመረቱት አድርገን የምናገኘው ነው ማለት ነው። ኔት ፋክተር ኢንካም ዲኖትድ ዘ ኔት ፋክተር ኢንካም ሪሲቭድ ፍሮም አብሮድ ያደረግነው ኢዝ ኢኳልስ ቱ ፋክተር ኢንካም ሪሲቭድ ፍሮም አብሮድ ባይ ዘ ካንትሪ ሲቲዝን ለስ ፋክተር ኢንካም ፔይድ ፍሮም ፎሬነር ቱ አብሮድ። እንግዲህ የኛ ሀገር ዜጎች ከውጭ ያመጡት ሪሲቭድ ያደረጉት ኔት ፋክተር ኢንካም ፔይድ ፎር ለስ ሲቀነስ እኛ ከእኛ ሀገር የውጭ ዜጎች ያመረቱት ምርት አድርገን የምናገኘው ምንድነው? ኔት ፋክተር ኢንካማችን ነው ማለት ነው። ኔት ፋክተር ኢንካማችን ነው። ኔት ፋክተር ኢንካም ኩድ ቢ ኔጌቲቭ፣ ፖዘቲቭ፣ ዜሮ ዲፔንዲንግ ኦን ዘ አማውንት ኦፍ ፋክተር ኢንካም ሪሲቭድ ባይ ዘ ቱ ፓርቲስ። እንግዲህ ምንድነው ኔት ፋክተር ኢንካም ኔጌቲቭም ሊሆን ይችላል፣ ፖዘቲቭም ሊሆን ይችላል፣ ዜሮም ሊሆን ይችላል። ይሄ ዲፔንድ የሚሆነው ሁለቱ ፓርቲዎች እነዚህ ፋክተርስ ዛት ካም ሪሲቭድ ፍሮም አብሮድ እና ፔይድ ፍሮም ፎሬነር ቱ አብሮድ እነዛ የሚወስኑት ነው ማለት ነው። ስለዚህ ኢፍ ኔት ፋክተር ኢንካም ሌስ ዛን ዜሮ ግሬተር ዛን ዜሮ ዘ ጂኤንፒ ግሬተር ዛን ጂዲፒ ይሆናል ማለት ነው። ኔት ፋክተር ኢንካም ሌስ ዛን ዜሮ ኔት ፋክተር ኢንካማችን ከዜሮ ካነሰ ደግሞ ምንድነው ጂኤንፒ ሌስ ዛን ጂዲፒ ይሆናል። ኔት ፋክተር ኢንካም ኢዝ ኢኳልስ ቱ ዜሮ ከሆነ ደግሞ ጂኤንፒ እኩል ነው ጂዲፒ ጋራችን ከጂዲፒያችን ጋራ እኩል ይሆናል ማለት ነው። ከጂዲፒያችን ጋራ እኩል ይሆናል ማለት ነው። ቤዚካሊ እንግዲህ ስሪ አፕሮቾች አሉ ቱ ሜዠር ጂኤንፒ ኦር ጂዲፒ። እንግዲህ ጂኤንፒያችንን ወይም ጂዲፒያችንን ለማስረት ሶስት አፕሮቾች እንጠቀማለን። ምን? አንደኛው ፕሮዳክት ቫልዩ ኦፍ ወይም አድድ አፕሮች የምንለው፣ ኤክስፔንዲቸር አፕሮች እና ይሄ ኢንካም አፕሮች። በሶስት አፕሮች የአንዲትን ሀገር ጂዲፒ ወይም ጂኤንፒ ማስላት ይቻላል ማለት ነው። ፈርስት ፕሮዳክት አፕሮች የሚለውን ኢን ዚስ አፕሮች ጂዲፒ ኢዝ ካልኩሌትድ ባይ አዲንግ ዘ ማርኬት ቫልዩ ኦፍ ጉድስ ኤንድ ሰርቪስስ ኢን ዘ ከረንት ፔሪድ ባይ ኢች ሴክተር ኦፍ ኢኮኖሚክ። በእያንዳንዱ ሴክተር ኦፍ ኢኮኖሚክ አድ የተደረገውን ቫልዩ ለይተን በመደመር ያንን ጂዲፒያችንን ማግኘት እንችላለን ነው የሚለን። ኢን ዚስ ኬዝ ጂዲፒ ኢንክሉድድ ዘ ኦንሊ ዘ ፋይናል ጉድ ኤንድ ሰርቪስ ኦርደር ቱ አቮይድ ዳብል ካውንቲንግ። በዚህ ፕሮዳክት አፕሮች በምንጠቀምበት ጊዜ ጂዲፒ ኢንክሉድድ ኦንሊ ዘ ቫልዩ ኦፍ ፋይናል ጉድ ኢንክሉድድ የሚያደርገው የቫልዩ ኦፍ ፋይናል ጉድ ኤንድ ሰርቪስ ነው። ምክንያቱም ይሄ ዳብል ካውንቲንግ የሚለውን ለማስወገድ ማለት ነው። ዳብል ካውንቲንግ የሚለውን እንዳይኖር ለማድረግ የሚጠቀመው ማለት ነው። ዳብል ካውንቲንግ ዊል አራይዝ ዌን አውት ኦፍ ሰም ፊርምስ አር ዩዝድ ቱ ኢንተርሚዲየት ኢንፑትስ ኦፍ አዘር ፊርምስ። ምንድነው ይሄ ዳብል ካውንቲንግ ሊፈጠር የሚችለው? እነዚህ ሌላኞች ፊርሞች ሌላ ፊርም ያመረተውን ምርት አመጣው አዝ ኢንተርሚዲየት ጉድ ሲጠቀሙት ነው። በዛ ወቅት ነው ይሄ ዳብል ካውንቲንግ ሊፈጠር የሚችለው ነው የሚለን። ፎር ኤግዛምፕል ዊ ዱ ኖት ኢንክሉድድ ዘ ፉል ፕራይስ ኦፍ አውቶሞቢል ኢፍ ጂዲፒ ኤንድ ዜን also included in the part of GDP the value of trial that would be sold in automotive product. The component of cars that sold in manufacture is called intermediate goods. እንግዲህ ኮምፖናንት ኦፍ ማኒፋክቸርድ አንድ የአውቶሞቢል ድርጅት መኪኖችን ለማምረት ለሌሎች የሸጠላቸው መኪኖችን ለሚያመርቱ ድርጅቶች የሸጠላቸው እነዚህ ኮምፖናንቶች የመኪናዎች እቃ ማለት ነው። እነዛ እንደ ምንድነው እንደ ኢንተርሚዲየት ጉድ ነው የሚቆጠሩት። ምክንያቱም አሁንም ደግሞ ያንን አውቶሞቢል መኪናውንም ያንንም የመኪናውን የሚመረትበትን እቃዎችን እንደገና ካውንት አድርገን ደግሞ መኪናውንም ሁለተኛ ስንቆጥረው መኪናው ውስጥ እነዛ እቃዎች ስላሉ ምንድነው ዳብል ካውንቲንግ ስለሚፈጠር ማለት ነው። ዜር አር ቱ ፖሲብል ዌይ ኦፍ አቮይዲንግ ዳብል ካውንቲንግ። ሁለት ፖሲብል ዌይዎች አሉ እነዚህ ጋር አቮይድ የምናደርግበት ዳብል ካውንቲንግ ማለት ነው። ባይ ቴኪንግ ኦንሊ ዘ ፋይናል ጉድ ኤንድ ሰርቪስ፣ የፋይናል የሆነውን ጉድ ኤንድ ሰርቪስ በመውሰድ ወይም ቴክስ ሰም ኦፍ ቫልዩ አድድ ባይ ዘ ፊርም
ኢች ስቴጅ ኦፍ ፕሮዳክሽን በእያንዳንዱ ፕሮዳክሽን ስቴጅ ላይ ቫሊዩ አድድ ያደረጓትን ብቻ ቫሊዩ አድድ አሁን አውቶሞቢል ካምፓኒዎች ይሄን አውቶሞቢል መኪናውን የሚሰሩበትን እቃ ገዝተው እዛ እቃ ላይ አድ ያደርጉባትን ብቻ መርጠን ወስደን ያችን ብቻ መደመር ማለት ነው። እንደዛ የምናደርገው ከሆነ ዳብል ካውንቲንግን እናስወግዳለን ማለት ነው። ዳብል ካውንቲንግን እናስወግዳለን ማለት ነው። ይህ ዘንዳ በኤግዛምፕል ሰጥቶናል። ቴክ ኦንሊ ዘ ቫሊዩ ኦፍ ፋይናል ጉድ ኤንድ ሰርቪስ የቫሊዩ ኦፍ ፋይናል ጉድ ኤንድ ሰርቪስ ብቻ ቴክስ እናደርግ ማለት ነው። አሁን እዚህ ዘንዳ እንደምናየው በአግሪካልቸር ሴክተር፣ በፎሬስትሪ፣ በፊሽንግ የተገኘውን እዚህ ዘንዳ ምን አድርጎታል ደምሮ አስቀምጦልናል። እዚህ ዘንዳ ይችን ብቻ ቴክ እናደርጋለን። ኢንዱስትሪ ሴክተር ላይ ደግሞ የተገኘውን እዚህ ዘንዳ በሜኒንግ በላርጅ ኤንድ ሚዲየም ማኒፋክቸርድ በኤሌክትሪክ ኤንድ ዋተር በኮንስትራክሽን ዘርፍ የተገኘውን 14700 አይደለም 147413 የሚለውን እንወስዳለን ማለት ነው። ከሰርቪስ ሴክተር ደግሞ ያገኘነውን ፋይናል ጉድ ምን እናደርጋለን እንወስዳለን። ይሄ 375872 የሚለውን ይሄንን እንወስዳለን። ይሄንን ወስደን ፋይናል ጉዶችን እዚህ ዘንዳ እንደምራለን ማለት ነው። ፋይናል ጉዳችንን እንደምራለን። እያንዳንዷን አያት እቺ ፋይናል ጉድ ኤንድ ሰርቪሷን ነው የወሰደ እዚህ ዘንዳ 9390 እዚህ ዘንዳ 147413 357872 የሚለውን ወስዶ በዚህ እነዚህን የፋይናል ጉዶችን ብቻ በመደመር ጂዲፒያችንን ማግኘት እንችላለን ማለት ነው። እዚህ ዘንዳ ኔት ፋክተር ኢንካም ስለሰጠን ኔት ፋክተር ኢንካማችንን ቀንሰን ከጂዲፒያችን ላይ ደግሞ ምን ማግኘት እንችላለን? ጂኤንፒያችንን ማግኘት እንችላለን። አሁን ኔት ፋክተር ኢንካም ፖዘቲቭ ስለሆነ ከዜሮ ስለሚበልጥ ምንድነው ጂኤንፒያችን ከጂዲፒያችን ይበልጣል። እንደምናየው ዘንዳ ጂዲፒያችን ስንት ነው? 514594 ነው። ጂኤንፒያችን ደግሞ 601942 ነው። ስለዚህ ፖዘቲቭ ስለሆነ ከዜሮ ስለሚበልጥ እዚህ ዘንዳ ጂኤንፒያችን ከጂዲፒያችን በልጧል ማለት ነው። ቴኪንግ ዘ ሰም ኦፍ ቫሊዩ አድድ ኦፍ ኢች ስቴጅ ኦፍ ፕሮዳክሽን በእያንዳንዱ ስቴጅ ኦፍ ፕሮዳክሽን ደግሞ ቫሊዩ አድድ ያደረግናትን ደግሞ ወስደን መደመር እንችላለን። ዳብል ካውንቲንግን ለማስወገድ ማለት ነው። አሁን ፋርመርስ ስንት ነበር? 500 ብር 500 አድርጓል። ይሄ ፋርመሩ ቫሊዩ አድድ አደረገ። ከዛ ከፋርመሩ ኢንፑቱን ገዝቶ ደግሞ ኦይል ፋክተሪዎች ምንድናቸው? ስንት ቫሊዩ አድድ አደረጉበት? ከ500 ወደ ከ2000 አደረሱት ማለት ነው። እነዚህ ኦይል ፋክተሪዎች ከእነዚህኞች ደግሞ ቫሊዩ አድድ ያደረገው መጀመሪያ ይሄ ፋርመሩ ስንት ነው? 500 ነው። ኦይል ፋክተሪዎች ደግሞ 1500 ነው ቫሊዩ አድድ ያደረጉት። ምክንያቱም ከገበሬው 500 የገዙትን ላይ ነው ያንን ጨምረው ነው 2000 ያመጡት። ስለዚህ እነሱ የጨመሩበት የገበሬው 500 አለ የፋርመሩ ማለት ነው። የእነሱ የጨመሩበት 1500 2000 ስለመጣ ስለዚህ ቫሊዩ አድድ ኢች ስለተባለ 1500 እንወስዳለን ማለት ነው። ሪቴይለሩ ደግሞ ከኦይል ፋክተሪው ገዝቶ ለኮንሱመሮች ሲሸጥ በስንት ሸጠው ማለት ነው? በ2500 ብር ሸጠው። ስለዚህ ከሊተረሩ በ2000 ብር ስለገዛው እሱ የጨመረበት ስንት ነው? 500 ያችን ብቻ እንወስዳለን ማለት ነው። 500 ስለዚህ ስንት ማለት ነው? 500 ሲደመር 1500 ሲደመር 500 ስንት ይሆናል? 2500 ብር ይሆናል ማለት ነው። ይሄ ነው ጂዲፒያችን ይዘ ዘንዳ ወይም ጂዲፒያችንን ስንወድ ወይ ይሄንን እንደምራለን እነዚህን ደምረን እንወስዳለን ቫሊዩ አድድ ያደረግነውን ወይም ይቺን መጨረሻ ላይ ኤሊተረሩ የሸጠባትን ዋጋ ብቻ መውሰድ እንችላለን ማለት ነው። ኢፍ ዘ ቫሊዩ ኦፍ ዘ ኢኮኖሚ ዊ አድድ ጂዲፒ ውድ ቢ እያንዳንዱን ኢኮኖሚ የምንደምረው ከሆነ ስንት ነው? 5000 ይመጣብናል። ስለዚህ የፕሮብለም ኦፍ ዳብል ካውንቲንግ ስለሚኖር ቫሊዩ አድዷን ብቻ 2500ን ብቻ እንወስዳለን ማለት ነው። ቢኮዝ ኦፍ ኮንሲደሪንግ ዘ ኢንተርሚዲየት ኢንፑት ኢን ዘ ካልኩሌሽን እነዚህ ኢንተርሚዲየት ኮዶቻችንን በካልኩሌሽን ጊዜ ማሰብ አለብን ማለት ነው። ቀጣይ የምንጠቀመው ምንድነው? ሁለተኛው አፕሮቻችን ኤክስፔንዲቸር አፕሮች ማለት ነው። ኤክስፔንዲቸር አፕሮች ወጪ ያደረግነውን ይዘን የምንጠቀምበት ነው። ደግሞ ሂር ጂዲፒ ኢዝ ሜዠርድ ባይ አዲንግ ኦል ኤክስፔንዲቸር ኦፍ ፋይናል ጉድ ኤንድ ሰርቪስ ቱ ፕሮዲውስ ኢን ዘ ካንትሪ ባይ ዘ ሴክተር ኦፍ ዘ ኢኮኖሚ በእያንዳንዱ ሴክተር ኦፍ ኢኮኖሚ ኤክስፔንዲቸር ያደረጉት ፋይናል ጉድ ኤንድ ሰርቪሶችን ለማምረት ኤክስፔንዲቸር ያወጡት ኤክስፔንዲቸር ይዘን የምንሰራበት ነው ማለት ነው። ይሄ ደግሞ thus GDP can be estimated by summing up of personal consumption of household
ምንድነው በዚህ ወቅት ጂዲፒያችን እንዴት አድርገን እናገኛለን? ፐርሰናል ኮንሳምፕሽናችን ኦፍ ሃውስሆልድን፣ ግሮስ ፕራይቬት ዶሜስቲክ ኢንቨስትመንትን፣ ገቨርንመንት ፐርቼዚንግ ኦፍ ጉድ ኤንድ ሰርቪስ ኤንድ ኔት ኤክስፖርት በመደመር ኔት ኤክስፖርትን በመደመር ጂዲፒያችንን ማግኘት እንችላለን ማለት ነው። ጂዲፒያችንን ማግኘት እንችላለን ማለት ነው። ፐርሰናል ኮንሳምፕሽን ኤክስፔንዲቸር included in the expenditure by household or durable of consumer good automobile, video recorder, ነን ዱሬብል ኮንሱመር ጉድስ፣ ክሎዝ፣ ሹዝ፣ ፔንስ እነዚህ በምንድነው በፐርሰናል ኮንሳምፕሽን ኤክስፔንዲቸር ውስጥ የሚጠቃለሉ ናቸው ማለት ነው። ግሮስ ፕራይቬት ዶሜስቲክ ኢንቨስትመንት ደግሞ እነዚህ ደግሞ ምን ያጠቃላል? ኢት ዲፋይንድ አስ ዘ ሰም ኦፍ ኦል ስፔንዲንግ ፊርም ኦን ዘ ፕላኔት ኢኩፕመንት ኤንድ ኢንቨንተርስ ዛት ስፔንዲንግ ኦን ዘ ሃውስሆልድ። ምንድነው እነዚህ ኢንቨስተሮች ስፔንድ ያደረጉት ያወጡት ወጪ ኢንቨስትመንት ለማድረግ ያወጡት ወጪ ያን ነው ግሮስ ፕራይቬት ዶሜስቲክ ኢንቨስትመንት የሚለው። ኢንቨስትመንት ኢዝ ዘ ብሮክ ዳውን ኦፍ ዘ ስሪ ካታጎሪስ። እንግዲህ ይሄ ኢንቨስትመንት በሶስት ካታጎሪ ይከፈላል ይለናል። ሬሲደንት ኢንቨስትመንት የሚለው ዘ ስፔንዲንግ ኦፍ ሃውስሆልድ ኦን ዘ ኮንስትራክሽን ኦፍ ኒው ሃውስ። እንግዲህ እነዚህ ሃውስሆልዶች አዲስ ቤት ኮንስትራክት ለማድረግ ያወጡት ወጪ ምን ይባላል? ሬሲደንሻል ኢንቨስትመንት እንለዋለን ነው የሚለን። ቢዝነስ ፊክስድ ኢንቨስትመንት የምንለው ደግሞ ስፔንዲንግ ኦን ዘ ፊርም ቢልዲንግ ዘ ኢኩፕመንት ፎር ዘ ቢዝነስ ዩዝ። ለቢዝነስ ስፔንድ ያደረጉት ለቢልዲንግ ኤንድ ለኢኩፕመንት ያንን ምን እንለዋለን? ቢዝነስ ፊክስድ ኢንቨስትመንት እንለዋለን። ኢንቨንተሪ ኢንቨስትመንት ደግሞ ዘ ቼንጅ ኦፍ ዘ ኢንቨንተር ኦፍ ዘ ፊርም፣ የፊርሙን ኢንቨንተር ቼንጅ ለማድረግ ኢንቨስት ያደረጉትን ያንን ምን እንለዋለን? ኢንቨስትመንት ኦፍ ዘ ፊርም ብለን እንከፍለዋለን ማለት ነው። ኖት ዛት ዘ ግሮስ ፕራይቬት ዶሜስቲክ ኢንቨስትመንት ኢዝ ዲፈረንት ፍሮም ፕራይቬት ዶሜስቲክ ኢንቨስትመንት። ምንድነው ይሄ ግሮስ ዶሜስቲክ ፕራይቬት ኢንቨስትመንት ዲፈረንት ፍሮም ኔት ፕራይቬት domestic investment? The former included both replacement and added investment, where the latter refer only the added investment. ምንድነው ይሄ ፕራይቬት ዶሜስቲክ ኢንቨስትመንት የምንለው ምንን ያጠቃልልናል? ሪፕሌስመንት የቀየርነውንና አድድ ኢንቨስትመንት ያደረግነውን ይይዝልናል። ግን ይሄንኛው ኔት ፕራይቬት ዶሜስቲክ ኢንቨስትመንት ካልን ግን ኦንሊ ምን ያደረግናችን ብቻ ነው? አድድ ያደረግናትን ነው። ሪፕሌስመንት ያደረግናትን አይጨምርልንም ማለት ነው። ሪፕሌስመንት ሚንስ the production of all investment of goods which is replaced in machine, equipment, building using up of production process. ምንድነው ሪፕሌስመንት ሚንስ the production of all investment good which replace machine, equipment, building used and production process. ምንድነው ለፕሮዳክሽን ፕሮሰስ ማሽን፣ ኢኩፕመንት፣ ቢልዲንግ ዩዝ ያደረግናቸውን እነዛን ነው ሪፕሌስመንት ኢንቨስትመንት የሚላቸው ማለት ነው። ኢን ሾርት ኔት ፕራይቬት ዶሜስቲክ ኢንቨስትመንት እኩል ነው ግሮስ ዶሜስቲክ ኢንቨስትመንት ማይነስ ዲፕሪሲዬሽን። እንግዲህ ምን አድርገን ይሄን ኔት ፕራይቬት ዶሜስቲክ ኢንቨስትመንት ለማወቅ ከግሮስ ፕራይቬት ዶሜስቲካችን ላይ ዲፕሪሲዬሽን ማይነስ አድርገን ማግኘት እንችላለን ማለት ነው። ገቨርንመንት ፐርቼዝድ ኦን ጉድ ኤንድ ሰርቪስ ኢንክሉድድ ኦል ገቨርንመንት ስፔንዲንግ ኦን ፊኒሽድ ፕሮዳክት direct purchase on resource less government transfer payment because the transfer payment does not reflect the current production about part of the government expenditure. ምንድነው ይሄ እንግዲህ ገቨርንመንት ፐርቼዝ የምንለው በአለቁት ጉድ ኤንድ ሰርቪስ ላይ ምንድነው ስፔንድ ያደረገው ያወጣው ወጪ ነው። ገቨርንመንት ያወጣው ወጪ የነዛን እቃዎች ለመግዛት ምን እንለዋለን? ገቨርንመንት ኤክስፔንዲቸር እንለዋለን ማለት ነው። ገቨርንመንት ኤክስፔንዲቸር እንለዋለን። ኔት ኤክስፖርት ሪፈርስ ቱ ያልነው ደግሞ ኔት ኤክስፖርት ሪፈርስ ቱ ዘ ቶታል ቫልዩ ኦፍ ኤክስፖርት ለስ ዘ ቶታል ቫልዩ ኦፍ ኢምፖርት። ምንድነው ከአገር ውስጥ ያስወጣነውን ሲቀነስ ወደ ሀገራችን ያስገባነውን አድርገን የምናገኘው ኔት ኤክስፖርት ነው ማለት ነው። ኖት ዛት ኔት ኤክስፖርት ኢዝ ዲፈረንት ፍሮም ዘ ተርም ኦፍ ትሬድ። እንግዲህ ኔት ኤክስፖርት ዘ ተርም ኦፍ ትሬድ ጋራ የተለያየ ሚኒንግ ያላቸው ነው የሚለን። ላተር ሪፈርስ ዘ ሬሾ ላተር ማለት
ኔት ኤክስፖርት ነው። ሪፈርስ ዘ ሬሾ ዘ ቫሊዩ ኦፍ ኤክስፖርትድ ቱ ቢ ቫሊዩ ኦፍ ኢምፖርትድ ቫሊዩ ኦፍ ኢምፖርትድ ያደረግነውና ቫሊዩ ኦፍ ኤክስፖርትድ ያደረግነውን ነው የሚለካልን ነው የሚለን። ዘንዳ የጂዲፒ በኤክስፔንዲቸር በኢንካም አፕሮች በኤክስፔንዲቸር አፕሮች እንዴት እንደሚሰላ ዘንዳ ኤግዛምፕል ሰጥቶናል። አንድ ላይ እናያለን። ምንድነው? ፈርስት አት ከረንት ማርኬት ፕራይስ ሜዠር ዩዚንግ ኤክስፔንዲቸር አፕሮች ኦፍ ሃይፖቴቲካል ኢኮኖሚክ ይላል። እሺ ዘንዳ ሰጥቶናል። ፐርሰናል ኮንሳምፕሽን ኤክስፔንዲቸር ለዱሬብል ኮንሱምድ ጉድስ ያወጡት ለነን ዱሬብል ኮንሱምድ ጉድ ያወጡት እና ለሰርቪስ ያወጡትን ስንት አመጣልናል? እዚህ ዘንዳ 4500 ግሮስ ፕራይቬት ዶሜስቲክ ኢንቨስትመንት ለግሮስ ፕራይቬት ዶሜስቲክ ኢንቨስትመንት ደግሞ ቢዝነስ ፊክስድ ኢንቨስትመንት ኮንስትራክሽን ኤክስፔንዲቸር ኢንክሪዚንግ ኢንቨንተርስ እነዚህን አመጣልናል። አንድ ላይ ስንት ሆኗል? 600 ብር ሆኗል ማለት ነው። ገቨርንመንት ኤክስፔንዲቸር ኦን ጉድ ኤንድ ሰርቪስ ገቨርንመንት ኤክስፔንዲቸር ያወጣው በጉድ ኤንድ ሰርቪስ ላይ ስንት አመጣልናል? 250 አለን ማለት ነው። ስለዚህ ኔት ኤክስፖርታችን ደግሞ ምንድነው? ከሀገር ውስጥ ያስገባነው ሲቀነስ ከሀገር ውስጥ ያስወጣነው ሲቀነስ ወደ ሀገር ውስጥ ያስገባነው ኔጌቲቭ አለን ማለት ነው። ስለዚህ ጂዲፒአር ከረንት ማርኬት ፕራይስ ስንት ነው ማለት ነው? 5300 ነው ማለት ነው። ስለዚህ እያንዳንዱን እዚህ ዘንድ ያሉትን 4500 ሲደመር 600 ስንት ይሆናል? 4500 ሲደመር 600 5100 5100 ሲደመር 250 5300 250 እቺ ኔት ኤክስፖርታችን ኔጌቲቭ ስለሆነች ትቀነሳለች ማለት ነው። ስትቀነስ ስንት ይሆናል? 5300 ይሆናል ማለት ነው። 5300 ይሆናል ማለት ነው። ቀጣይ በምን አፕሮች እንሰራለን? በኢንካም አፕሮች እንሰራለን ማለት ነው። ኢንካም አፕሮች እንሰራለን። ኢን ዚስ አፕሮች ጂዲፒ ኢዝ ካልኩሌትድ ባይ አዲንግ ኦል ኢንካም አኳሪንግ ኦል ፋክተር ኦፍ ፕሮዳክሽን ዩዚንግ ዘ ፕሮዳክሽን ኦፍ ናሽናል አውትፑት። እንግዲህ ምንድነው? ኢንካም አፕሮች ደግሞ ባመረትነው ምርት ያገኘናቸውን ኢንካም ገቢያችንን ኢንከርድ በማድረግ በመደመር እናገኘዋለን ማለት ኢንከር ያደረግነውን በእያንዳንዱ ፕሮዳክሽን ያገኘነውን ኢንካማችንን አዲንግ በማድረግ በመደመር የምናገኘው ነው። however it not that some of the personal income are not incorporated in the ናሽናል ኢንካም ምንድነው? ሰም ኦፍ ፐርሰናል ኢንካሞች ምንድነው? ናሽናል ኢንካም ላይ አይጠቃለሉም ይለናል። ፎር ኢንስታንስ ትራንስፈር ፔመንት ዊዝን ሜድ ባይ ዘ ሪፕሰንት ሁ ሃቭ ኖ ኮንትሪቢዩት ቱ ዘ ፕሮዳክሽን ኦፍ ከረንት ጉድ ኤንድ ሰርቪስ ኤክስቼንጅ ኢን ዘ ፔመንት ምንድነው? እነዚህ ትራንስፈር ፔመንት በኢንካም ጂዲፒ በምንሰራበት በኢንካም ሜትድ አፕሮች ጊዜ አይደመርም ነው የሚለን። ምክንያቱም እነሱ ዳይሬክት የሆነ ኮንትሪቢዩሽን ስለሌላቸው ማለት ነው። ፕሮዳክሽን እና ሰርቪስ ፔመንት ላይ አር ኢንከርድ ፍሮም ዘ ናሽናል ኢንካም እነዚህ ኢንከርድ የሚደረጉት ምንድን ላይ ነው? ናሽናል ኢንካም ላይ ነው ማለት ነው። አዘሳር ኦፍ ኢንካምስ ፍሮም ታክስ ፔየርስ ሪስፔንትስ ትራንስፈር ፔመንት ሜይ ቴክን ፍሮም ኦልድ ኤጅ ፐርሴሽን አንኤምፕሎይመንት ኤንድ ቤኔፊት ኦፍ ሳብሲዲስ according to the income approach GDP is the sum income to owner factor production plus some other claim on the value of output depreciation and indirect business tax less subsidy and transfer payment ምንድነው? እነዚህ ሳብሲዲ ኤንድ ትራንስፈር ፔመንት ጂዲፒ በምንሰራበት ጊዜ ምንድነው? ይቀነሳሉ ነው የሚለው። አሁን እዚህ ዘንዳ በኢንካም አፕሮች በምንሰራበት ጊዜ ኮንሳምፕሽን ኦፍ ኢምፕሎይመንት ዌጅ ኤንድ ሳላሪ ይመዘገባሉ። ሪተርን ኢንካም፣ ኢንተረስት ኢንካም፣ ፕሮፊት ኮርፖሬት ፕሮፊት ምናምን የሚሉትን እንደምራለን። ኢንዳይሬክት ቢዝነስ ታክስ እና ዲፕሪሺዬሽን ይደመራሉ። ግን ሳብሲዲ እና ትራንስፈር ፔመንት ደግሞ እንቀንሳቸዋለን ማለት ነው። ሳብሲዲ እና ትራንስፈር ፔመንትን እንቀንሳለን ማለት ነው። ይህ ዘንዳ ኤግዛም ሰጥቶናል። ምንድን አለ? ፈርስት ኮንሳምፕሽን ኦፍ ኢምፕሎየርስ አለ። ኢንካም ሪቴነር ሰጥቶናል። ፕሮፐርቲ ኢንካም ሰጥቶናል። ኮርፖሬት ፕሮፊት ሰጥቶናል። ከዛ ይሄንን ኮርፖሬት ኤንድ
ሳብቶታል ኦፍ ኮርፖሬት ኤንድ ፕሮፐርቲ ይሄንን የነዚህን ባንድ አድርጎ ይዘንዳ ስለሰጠን አንዱን ብቻ እንወስዳለን ማለት ነው። እሺ ኔት ኢንተረስት ሰጥቶናል፣ ዲፕሪሲዬሽን ሰጥቶናል፣ ኢንዳይሬክት ቢዝነስ ታክስ ሰጥቶናል፣ ሳብሲዲ ሰጥቶናል። ስለዚህ ከዚህ ዘንዳ ምን እንቀንሳለን ማለት ነው? ሳብሲዲን እንቀንሳለን ማለት ነው። ትራንስፈር ፔመንት ስላልተሰጠን ሳብሲዲ ብቻ ይቀነሳል። ሳብሲዲ ይቀነሳል። ግሮስ ዶሜስቲክ ፕሮዳክታችንን እንደዚህ ማግኘት ጂዲፒያችንን እንደዚህ እናገኛለን። ይሄን እንዳለ የተሰጡን ደምረን ሳብሲዲያችንን ብቻ ስንቀንሰው ስንት ይመጣል ማለት ነው? 69,195 እናገኛለን ማለት ነው። ኢንካም ፍሮም አብሮድ ፔመንት ቱ አብሮድ ይሄ ምንድነው? ኔት ፋክተር ኢንካማችንን ግሮስ ናሽናል ፕሮዳክታችንን ለማግኘት ስለሆነ ይሄ ኔት ፋክተር ኢንካማችንንም ይዘንዳ ስለሰጠን ግሮስ ናሽናል ኢንካማችንንም ማግኘት እንችላለን ቀንሰን ማለት ነው። ከጂዲፒያችን ላይ ኔት ፋክተር ኢንካም ስንቀንስ 9195 ስንቀንስ ስንት እናገኛለን? 60 ሺህ እናገኛለን ማለት ነው። 60 ሺህ እናገኛለን። ይሄ ኔት ፋክተር ኢንካማችንን ስለተሰጠን ነው ማለት ነው። ኔት ፋክተር ኢንካማችንን ስለሰጠን ግሮስ ናሽናል ፕሮዳክት ቀጣይ ምን እናያለን? አዘር ኢንካም አካውንቲንግ የሚለውን እናያለን። ኤ ፓርት ኦፍ ጂዲፒ ኤንድ ጂኤንፒ ዜር አር ኦልሶ አዘር ሶሻል አካውንት ዊች ኢኳል ኢምፖርታንት ማክሮ ኢኮኖሚክ አናሊሲስ ዘስ አር ናሽናል ፕሮዳክት ኤንፒ ናሽናል ፕሮዳክት ማለት ነው። ናሽናል ኢንካም፣ ፐርሰናል ኢንካም እና ፐርሰናል ዲስፖሴብል ኢንካም የሚሉት እነዚህ የፓርት ኦፍ የጂዲፒ እና የጂኤንፒ ፓርቱ ነው። ማክሮ ኢኮኖሚክስን አሁንም አናላይዝ ለማድረግ እንጠቀምባቸዋለን። የአንድን ሀገር ሶሻል አካውንት አናላይዝ ለማድረግ እንጠቀምባቸዋለን የሚልን ፈርስት ምን እናያለን? ኔት ናሽናል ፕሮዳክት የሚለውን እናያለን። ጂኤንፒ ግሮስ ናሽናል ፕሮዳክት ሜዥር ዘ ኢኮኖሚክ ኦፍ አኑዋል አውትፑት ሜይ ዲፌክትድ ቢኮዝ ኢትስ ፌል ቴክ አን አካውንት ኦፍ ካፒታል ኮንሳምፕሽን አለው ዊች ኢዝ ነሰሰሪ ቱ ሪፕሌስ ዘ ካፒታል ጉድስ ዩዝድ ቱ ይር ፕሮዳክሽን ሂንስ ናሽናል ፕሮዳክት ኔት ናሽናል ፕሮዳክት ሞር አኳሪንግ ሜዥር ዘ ኢኮኖሚክ አውትፑት ዛን ዘ ግሮስ ናሽናል ፕሮዳክት። እንግዲህ በአንድ ሀገር ላይ የሚካሄደውን ይህን አካውንቲንግ ፕሮዳክቷን ሜዥር ለማድረግ ከኔት ናሽናል ፕሮዳክት ከግሮስ ናሽናል ፕሮዳክት ምንድነው የተሻለ ሜዥርመንት አለው ነው የሚለን። ኔት ናሽናል ፕሮዳክታችንን ምን በማድረግ እናገኘዋለን? ግሮስ ናሽናል ፕሮዳክት ማይነስ ካፒታል ኮንሳምፕሽን አለው ወይም ዲፕሪሲዬሽንን በመቀነስ ማግኘት እንችላለን ማለት ነው። ኔት ናሽናል ፕሮዳክታችንን ማለት ነው። ኔት ናሽናል ኢንካም ኢዝ ኤ ናሽናል ኢንካም ዛት ኢዝ ኢንካም ኤርንድ ባይ ዘ ኢኮኖሚክ ሪሶርስ ኢንፑት ሳፕላየርስ ፎር ዜር ኮንትሪቢዩሽን ኦፍ ላንድ ላቦር ካፒታል ኢንተርፕረነር ኤቢሊቲ ምንድነው? ይሄ ኔት ኢንካም ምንድነው? ናሽናል ኢንካም ምንድነው? ናሽናል ኢንካም ማለት በዚህ በሪሶርስ ሳፕላየሮች ምንድነው ኮንትሪቢዩት የሚሆን ለላንድ ለላቦር እና ለካፒታል ለኢንተርፕረነር ኤቢሊቲ የሚወጣ እርንድ የሚደረግ ነው ማለት ነው። which are involved in a given year production activity however from the component of net national product indirect business tax which is collected by the government does not reflect the productive contribution of economic resource because the government contribute nothing directly in the production ኢንዳይሬክት ቢዝነስ ታክስ ምንድነው? ገቨርንመንት ኮሌክት የሚያደርጋቸው ኢንዳይሬክት ቢዝነስ ታክሶች መቀነስ አለባቸው። ምክንያቱም ኢንዳይሬክት ቢዝነስ ታክሳችንን ከኔት ናሽናል ፕሮዳክታችን ላይ ቀንሰን ናሽናል ኢንካማችንን ማወቅ እንችላለን። ምክንያቱም ገቨርንመንት ኢንዳይሬክት ቢዝነስ ታክስ የሚሰበስበውን እሱ ዳይሬክትሊ ኮንትሪቢዩት ስለማያደርግበት ማለት ነው። ጌት ናሽናል ኢንካም ዊ መስት ሳብስትራክት ኢንዳይሬክት ቢዝነስ ታክስ ኔት ናሽናል ፕሮዳክታችን ላይ ኢንዳይሬክት ቢዝነስ ታክሳችንን ቀንሰን ናሽናል ኢንካማችንን ማግኘት እንችላለን ማለት ነው። ፐርሰናል ኢንካም ደግሞ ፐርሰናል ኢንካም ሪፈርስ ዘ ኢንካም ኤርንድ ባይ ፐርሰናል ኦር ሃውስሆልድ ፐርሰን ኢዝ ኢኮኖሚክ ሜይ ኖት ኤርንድ ኢን ዘ ኢኮኖሚክ ኤርን አዝ ናሽናል ኢንካም ምንድነው? ፐርሰናል ኢንካም ማለት በፐርሰን ወይም በሃውስሆልዶች ኤርንድ የሚደረግ ኢንካም ነው የሚገኝ ኢንካም ነው። ፐርሰናል ኢንካም ሜይ ኖት ኤርንድ ኦል ኢኮኖሚክ አስ ናሽናል ኢንካም አዝ ናሽናል ኢንካም
ልናየው አንችልም የፐርሰናል ኢንካም። ስለዚህ ፐርሰናል ኢንካም ኢዝ ኢኳልስ ቱ ኔት ናሽናል ኢንካም ማይነስ ሶሻል ሴኩሪቲ ኮንትሪቢዩሽን ኤንድ ኮርፖሬት ኢንካም ታክስ ሪቴል ኮርፖሬት ፕሮፊት። እነዚህን ከናሽናል ኢንካማችን ላይ እንቀንሳለን። ፓብሊክ ትራንስፈር ፔመንትን ወይም ሳብሲዲን እና ኔት ኢንተረስት ኦፍ ገቨርንመንት ቦንድን እንደምራለን ማለት ነው። ይሄንን አድርገን ፐርሰናል ኢንካማችንን ማግኘት እንችላለን ማለት ነው። ፐርሰናል ኢንካማችንን ማግኘት እንችላለን። ፐርሰናል ዲስፖሲብል ኢንካም ለማግኘት ደግሞ ምንድነው ከፐርሰናል ኢንካማችን ላይ ፐርሰናል ታክስን ማይነስ አድርገን ዲስፖሲብል ኢንካማችንን ማግኘት እንችላለን ማለት ነው። ዲስፖሲብል ኢንካማችንን ማግኘት እንችላለን ማለት ነው። ዘንዳ ምን እናያለን? ኖሚናል ቨርሰስ ሪል ጂዲፒ የሚለውን እናያለን። ኖሚናል ጂዲፒ ኢዝ ኤ ቫልዩ ኦፍ ኦል ፋይናል ጉድስ ኤንድ ሰርቪስስ ፕሮዲውስድ ኢን ኤ ጊቨን ይር ቫልዩ ኦፍ ፕራይስ ኦፍ ዛት ይርስ ይላል። ዘ ኖሚናል ጂዲፒ ኢዝ ኢኳልስ ቱ ሳሜሽን ኦፍ ፕራይስ ታይምስ ኳንቲቲ ኢን ዘ ጀነራል ፕራይስ ሌቭል ኤንድ ዘ ኳንቲቲ ኦፍ ፋይናል ጉድስ ኤንድ ሰርቪስስ ፕሮዲውስድ therefore any change in that can happen in the country GDP is due to change in the price and quantity of both. For example, if the price is doubled over the year, the GDP will also double through exactly the sum of goods and services produced in before. GDP is not adjacent inflation called nominal GDP ምንድነው? ይሄንኛው ጂዲፒ አይነት የሚጠቀምልን ኖሚናል ጂዲፒ የምንለው የፋይናል ጉድ ኤንድ ሰርቪሶችን ተጠቅሞ አት ዘ ፕራይስ ኦፍ ዘይር በአመታዊው ባለው በዘንድሮ አመት አሁን የዘንድሮውን የሚያሰላልን በዘንድሮ አመት ባለው ፕራይሳችን ነው የሚያሰላልን ማለት ነው። በዚህ ምክንያት ምንድነው ይሄ የሚጠቀም በቃ የዘንድሮውን አመት ጂዲፒ ሲሰላ በዘንድሮ አመት ፕራይስ የከርሞንም ስናሰላ በሚመጣው አመት ፕራይስ የሚመጣውን አመት ስናሰላ ማለት ነው። ያለፈውን አመት ያሰላ ነው ባለፈው አመት በራሱ ፕራይስ ነው። ያንን የሚጠቀም ማነው? ይሄ ኖሚናል ጂዲፒ የምንለው ማለት ነው። ኖሚናል ጂዲፒ የምንለው ነው ማለት ነው። ይሄ ጂዲፒ ዛት ኢዝ ኖት አጀሰንት ፎር ኢንፍሌሽን ኢዝ ኮልድ ኖሚናል ጂዲፒ። ከኢንፍሌሽን ጋር አጀሰንት የማይሆን ታይፕ ኦፍ ጂዲፒ ምንድነው ነው የሚለን? ኖሚናል ጂዲፒ ብለን እንጠራዋለን ነው የሚለን። ኖሚናል ጂዲፒ ብለን እንጠራዋለን ነው የሚለን። ቀጣይ ምን አለ? ሪል ጂዲፒ። ሪል ጂዲፒ ኢዝ ዘ ቫልዩ ኦፍ ፋይናል ጉድ ኤንድ ሰርቪስ ፕሮዲውስድ ኢን ኤ ጊቨን ይር ቫልዩ ኦፍ ፕራይስ ኦፍ ሪፈርስ አዝ ኤ ቤዝ ይር። እንግዲህ ምንድነው ይሄንኛው ደግሞ የአንድን አመት ፕራይስ አዝ ኤ ቤዝ ይር አድርጎ ይይዝልናል ማለት ነው። ኮምፔሪንግ ዘ ቫልዩ ኦፍ ፕሮዳክሽን ኦፍ 2 ይርስ ዛት ኢዝ ሰም ፕራይስ ሪሌቭ ቼንጅን ኢን አውትፑት ሂንስ ቱ ኤብል ቱ ሜክ ሪዝኔብል ኮምፓሪዥን ኦፍ ጂዲፒ ኦቨር ዘ ታይም መስት ቢ አጀሰንት ፎር ኢንፍሌሽን። ይሄ እንግዲህ ይሄንኛው ታይፕ ኦፍ ሪል ጂዲፒ ምንድነው? አጀሰንት ፎር ኢንፍሌሽን ነው። ይሄ የሚጠቀመው ቤዝ ይር ነው። የአንድ አመት አሁን የዘንድሮን ፕራይስ ሲያሰላ ያምነውን አመት ፕራይስ መሰረት አድርጎ ነው ማለት ነው። የአንድን አመት ቤዝ ይር አሁን የ2007ን ይይዝና የ2008ን የ2009ን ሲያሰላ በ2007 አመት ፕራይስ የሚያሰላው ከሆነ ያ ምንድን ተሰላ ማለት ነው? በሪል ጂዲፒ ተሰላ ማለት ነው። በሪል ጂዲፒ ተሰራ ማለት ነው። ዘንዳ ኤግዛምፕል ሰጥቶናል። ኮንሲደርድ ይላል። ኮንሲደርድ በ2007 ዓመተ ምህረት ፕራይስ ኦፍ ኤክስ ስንት ነው? 20 ፕራይስ ኦፍ ዋይ ስንት ነው? 8 ብር። ዩኒት ኦፍ ፕራይስ በ2007 ስንት ነው? 5 ብር። የዋይ ደግሞ ስንት ነው? 50 ብር ነው። ስለዚህ በ2008 የኤክስ ዋጋ ስንት ነው? 25 ብር። የዋይ ዋጋ ስንት ነው? 10 ብር። 10 ኳንቲቲ በ20 ብር እና በ100 ብር ይሸጥ ነበር። ስለዚህ አሁን ይሄንን ሪል ጂዲፒ እና ኖሚናል ጂዲፒ እንዴት አድርገው እንደሚያሰሉት እናያለን። ኖሚናል ጂዲፒ ሲያሰላልን የ2007ን ሲያሰላልን በኖሚናል ጂዲፒ ስንት አመጣው? 500 ብር አመጣልን። 500 ብር አመጣልን። ሪል ጂዲፒ ሲያሰለው ሪል ጂዲፒም ስንት ነው? የ2007ቱን 500 ነው የሚያመጣልን። ግን አሁን የዘንዳ ተመሳሳይ ነው። ኖት ቦዝ ሪል ጂዲፒ ኤንድ ኖሚናል ጂዲፒ ኤግዛክትሊ ዘ ሰም ኢን ዘ ቤዝ ይር። በቤዝ ይራችን ቤዝ አድርገን በምንወስደው ይራችን ስንት ነው? ሪል ጂዲፒ እና ኖሚናል ጂዲፒያችን አይለያዩም ማለት ነው። ዘ አውትፑት ኢን 2008 በ2018 ደግሞ
ያገኙትን ሲያሰለው ደግሞ የ2007ን ቤዝ ይር አድርጎ የሚጠቀምልን ይሄ ሪል ጂዲፒ ነው። ሪል ጂዲፒ እንደዛ ስለሚጠቀም ስንት ነው? 620 ነው የሚሆን። ኖሚናል ጂዲፒያችን ግን የራሱን ፕራይስ ስለሆነ በአመቱ ያለውን ስለሆነ የሚጠቀምልን ስንት ነው? 1500 ነው የሚሆን ማለት ነው። 1500 ነው የሚሆን ማለት ነው። ቀጣይ ምን እናያለን? ጂዲፒ ዲፍሌተር የሚለውን እና ኮንሱመር ፕራይስ ኢንዴክስ እናያለን ማለት ነው። ጂዲፒ ዲፍሌተር ኢዝ ኤ ካልኩሌሽን ኦፍ ሪል ጂዲፒ ጊቭን ዩዝፉል ሜዠርመንት ኦፍ ኢንፍሌሽን ናውን አስ ጂዲፒ ዲፍሌተር እንለዋለን ማለት ነው። ጂዲፒ ዲፍሌተር ማለት የጂዲፒያችንን በጂዲፒያችን ያለውን ኢንፍሌሽን የሚያሰላልን ኢንፍሌሽን ሬት የሚያሰላልን ነው ማለት ነው። ጂዲፒ ዲፍሌተር ኢዝ ዘ ሬሾ ኦፍ ኖሚናል ጂዲፒ ኢን ኤ ጊቭን ይር ቱ ዘ ሪል ጂዲፒ ኦፍ ዘ ይር። ምንድነው? ባለው በጊቭን ይራችን ባለው አመታችን ኖሚናል ጂዲፒ ኦቨር ሪል ጂዲፒ አድርገን የምናገኘው ታይምስ 100% አድርገን የምናገኘው ምንድነው? ጂዲፒ ዲፍሌተራችን ነው ማለት ነው። ጂዲፒ ዲፍሌተራችን ነው ማለት ነው። አሁን እዚህ ዘንዳ የቅድሙን ኖሚናል ጂዲፒ እና ሪል ጂዲፒ ተጠቅሞ ይሰራልናል። መጀመሪያው ላይ ያገኘነው ኖሚናል በ2017 ያገኘነው 5500 አለ ሲባዛ በመቶ ስንት ነው? 100 ነው ማለት ነው። ጂዲፒ ዲፍሌተራችን ቦዝ ሪል ኖሚናል ጂዲፒ ቫልዩ ኤግዛክትሊ ኢን ዘ ሰም ጂዲፒ ዲፍሌተር ቤዝ ይር ኦልዌይስ 100 ይላል። ኦልዌይስ ጂዲፒ ዲፍሌተር ኢን ቤዝ ይር 100 ነው። ምክንያቱም ኖሚናል ጂዲፒያችን እና ሪል ጂዲፒያችን ተመሳሳይ ስለሚሆን ማለት ነው። ጂዲፒ ዲፍሌተር ኢን 2018 ቤዝ ይሩ ስላለው በዚህኛው ቤዝ ይር 2017 ስለምንጠቀም ይለወጣል ማለት ነው። 1500 ኦቨር 6200 1500 ኦቨር 625 ሲባዛ በመቶ ስንት ይመጣልናል? 240 ማለት ነው። which shows that the price of 2018 was 140% higher than the price of the base year 148% ከፕራይስ ኦፍ ዘ ቤዝ ይር እንደበለጠ ያሳየናል ማለት ነው። ይሄ ኢንፍሌሽን ሬታችንን የሚያሳየን ምን ይባላል? ጂዲፒ ዲፍሌተር ይባላል ማለት ነው። ጂዲፒ ዲፍሌተር ይባላል ማለት ነው። ኮንሱመር ፕራይስ ኢንዴክስ ኮንሱመር ፕራይስ ኢንዴክስ ዘ ኮንሱመር ፕራይስ ኢንዴክስ ኢዝ አን ኢንዲኬተር ዛት ሜዠር the average change in price paid by the consumer respective in the box and service ምንድነው? ኮንሱመር ፕራይስ ኢንዴክስ ኮንሱመሮች ምንድነው ቼንጅ ያደረጉትን ኮንሱመሮች የተጠቀሙትን ብቻ ነው ይሄ የሚለካው ማለት ነው። ኮንሱመሮች ፔድ ያደረጉትን ማለት ነው። ፔድ ያደረጉትን ማለት ነው። ኢንት ኮምፔር ዘ ከረንት ቤዝ ይር ኮስት ኦፍ ዘ ባስኬትቦል ኦፍ ፊክስድ ኮንሳምፕሽን ኢፍ ዊ ዱ ኖት ዛት ዘ ቤዝ ኦፍ ዘ ኳሊቲ ኦፍ ቫሪየስ ጉድ ኤንድ ሰርቪስ ቤዝ ኦፍ ዘ ይር ይላል። ይሄን ደግሞ ምን አድርገን እናገኘዋለን? ዘ ሳሜሽን ኦፍ ፕራይስ ኤንድ ኳንቲቲ አድርገን ማግኘት እንችላለን ማለት ነው። አድርገን ኮንሱመር ፕራይስ ኢንዴክስ ኢዝ ኢኳልስ ቱ ኢፒቲ ታይምስ ኪውኦ ኦቨር ፒኖት ታይምስ ኪው አድርገን ማግኘት እንችላለን ማለት ነው። ማግኘት እንችላለን ማለት ነው። እዚህ ዘንዳ ልዩነታቸውን የኮንሱመር ፕራይስ ኢንዴክስ እና ጂዲፒ ዲፍሌተር አስቀምጦልናል ማለት ነው። ጂዲፒ ዲፍሌተር ኢዝ ሜዠር ዘ ፕራይስ ኦፍ ኦል ጉድ ኤንድ ሰርቪስ ምንድነው? የጂዲፒ ዲፍሌተር ዘ ፕራይስ ኦፍ ኦል ጉድ ኤንድ ሰርቪስ ፕሮዲውስን ዊዝ ፕሮዲውስድ የተደረጉትን ነው የሚያመርትልን። ይሄ ኮንሱመር ፕራይስ ኢንዴክስ ካልን ግን ምንድነው? ኦንሊ ሜዠር ኦንሊ ጉድ ኤንድ ሰርቪስ ቦት ባይ ዘ ኮንሱመር በኮንሱመሮች ብቻ ቦት የተደረገውን ነው የሚያሰላልን ማለት ነው። ጂዲፒ ዲፍሌተር ኢንክሉዲንግ ኦንሊ ጉድ ፕሮዲውሲንግ ኢን ዶሜስቲካሊ ጂዲፒ ዲፍሌተር ምንድነው? ኦንሊ ካልኩሌት የሚያደርግ ዶሜስቲካሊ የተመረቱትን ነው ማለት ነው። ኢምፖርት ጉድስ አር ኖት ፓርት ኦፍ ጂዲፒ በጂዲፒ ዲፍሌተር ምንድነው? ኢምፖርትድ ጉዶችን አያሰላም ማለት ነው። ዳዝ ኖት ሾውን ጂዲፒ ዲፍሌተር ይላል። እሺ ዘ ኮንሱመር ፕራይስ ኢንዴክስ ኮንሱመር ፕራይስ ኢንዴክስ አሰስ ፊክስድ ዌይት ኦፍ ፕራይስ ዲፈረንት ጉድስ ይላል ዌዘር ጂዲፒ ዲፍሌተር አሳይን ቼንጅ ኢን ዌይት ምንድነው? ጂዲፒ ዲፍሌተር አሳይን የሚያደርግልኝ ቼንጅ ኢን ዌይት ነው። ይሄንኛው ግን ፊክስድ ዌይት ነው ያለው ነው የሚለን ኮንሱመር ፕራይስ ኢንዴክስ ፊክስድ ዌይት ነው ያለው ነው የሚለን። እሺ ቀጣይ ምን እናያለን? ቢዝነስ ሳይክል እናያለን ማለት ነው። ቢዝነስ ሳይክል እናያለን። ቢዝነስ ሳይክል ሪፈርስ ሪከረንት አፕ ኦን ዳውን ሌቭል ኦፍ ኢኮኖሚክ አክቲቪቲ ካንትሪ ዩዥዋሊ ኤክስፔሪየንስ አፕ ኦን ዳውን ሌቭል ኦፍ ቶታል አውትፑት ኦቨር ዘ ታይም ይላል ፎር ሰም ፔሪድ ኦፍ ታይም ቶታል አውትፑት ሌቭል ሜይ ኢንክሪዝድ
and other time may decline, which a fluctuation over the economic activity level of unemployment movement up and down ምንድነው ይሄ ሌቭል ኦፍ ፍላክቹዌሽን ኦፍ አንኤምፕሎይመንትን እና ሌቭል ኦፍ ፍላክቹዌሽን ኦፍ ኢኮኖሚክ የሚያሳየን ነው ማለት ነው። ይሄ ቢዝነስ ሳይክል የምንለውን የኢኮኖሚክ ሌቭል ፍላክቹዌሽኑን የሚያሳየን እና ሌቭል ኦፍ ኢኮኖሚክ አንኤምፕሎይመንትን የሚያሳየን ነው ማለት ነው። A business cycle is a fluctuation in all over economic activity በall over economic activity ያለውን fluctuation activity ያሳየናል which is characterized by stimulus expansion of contraction over the most sector stimulus expansion እና ኮንትራክሽኑን ያሳየናል ማለት ነው። ዘንዳ ቡም ኦር ፒክ የሚለው ፓርት አለ። ይሄ ቡም ኦር ፒክ የምንለው ፓርት ምንድነው? ኢኮኖሚክ ሌቭላችን ከፍተኛ ቦታ ላይ ሲደርስ ምንድነው ሃይ የሆነ ኢምፕሎይመንት ሬት ሲኖር አንኢምፕሎይመንት ሬት አችን ምንድነው ሎው ሲሆን ማለት ነው። ኢምፕሎይመንታችን ሃይ ሲሆን የምናገኘው ይሄ ቡም ኦር ፒክ እንለዋለን። ኢትስ ኤ ፍሬዝ ኦፍ ኢኮኖሚክ ፕሮዲዩሲንግ ሃይ ሌቭል ኦፍ አውትፑት ኢን ዘ ቢዝነስ ሳይክል በቢዝነስ ሳይክሉ ሃይ ሌቭል ኦፍ አውትፑት ያመረትንበት ነው። ይሄ ፒክ ወይም ቡም የምንለው ማለት ነው። ኢት ኢዝ ኤ ፖይንት ኦፍ ማርክ ኢንድ ኦፍ ዘ ኢኮኖሚክ ኤክስፓንሽን ቢጊኒንግ ኦፍ ሪሴሽን ምንድነው? ኤክስፓንሽን ማለት ኢኮኖሚያችን እድገት የሚያቆምበት ቦታ እና እንደገና ሪሴሽን ወደ ታች የምንወርድበት ቦታ ነው ማለት ነው። ይሄ ቡም ወይም ፒክ የምንለው ማለት ነው። ኢን ዚስ ፌዝ ኢኮኖሚክ አውትፑት ግሮዊንግ ፋስተር ዛን ሎንገር ተርም ምንድነው? ኢኮኖሚክ አውትፑታችን ፋስተር ዛን ሎንገር ተርም ግሮ ያደርጋል ማለት ነው። due to very high degree of utilization of resource unemployment level is low ምንድነው? ሃይ ዲግሪ ኦፍ ዩቲላይዜሽን ኦፍ ሪሶርስ ስላለ አንኤምፕሎይመንት ሌቭላችን ምንድነው ሎው ይሆናል ማለት ነው። በዚህ ወቅት አንኤምፕሎይመንት ሌቭላችን ሎው ይሆናል ማለት ነው። አንኤምፕሎይመንት ሌቭላችን ሎው ይሆናል ማለት ነው። ሪሴሽን ኤንድ ኮንትራክሽን የምንለው ደግሞ ዱሪንግ ሪሴሽን ፌዝ ዘ ሌቭል ኦፍ ኢኮኖሚክ ፐርፎርማንስ ጀነራሊ ዲክላይን ሌቭል ኦፍ ኢኮኖሚክ ፐርፎርማንሳችን ዲክላይን ያደርጋል ማለት ነው። ዘ ቶታል አውትፑት ዲክላይን ቶታል አውትፑትም ዲክላይን ያደርጋል። ናሽናል ኢንካም ፎል ናሽናል ኢንካማችን ፎል ያደርጋል። ቢዝነሳችንም ጀነራሊ ዲክላይን ያደርጋል። ምክንያቱም ሪሴሽን ወይም ኮንትራክሽን ማለት ወደ ታች ከፒክ የምንወርድበት ማለት ነው። አንኤምፕሎይመንት ፕሮብለም ኢዝ ራይዝ የስራ አጥነት ራይዝ እያደረገ ይሄዳል። ዌን ሪሴሽን ቢካም ፓርቲኩላርሊ ሰቨራል ዌን ዘ ኢኮኖሚክ ሪች ኢን ዲፕሪሲዬሽን ኦር ቶት ምንድነው? ዲፕሪሲዬሽን ወይም ወደ ቶት ኢኮኖሚያችንን ያመረዋል ማለት ነው። ይሄ ኮንትራክሽን የምንለው ማለት ነው። ኮንትራክሽን የምንለው ዘ ፔሪድ ካን ዩዝ ሂንደር ቢዝነስ ኤንድ ሲቲዝንስ ይላል። ቀጣይ ምንድነው? ቶት ወይም ዲፕሪሲዬሽን የሚለውን እናያለን ማለት ነው። ቶት ኦር ዲፕሪሲዬሽን የሚለውን እናያለን። ዚስ ፌዝ ሎወር ፖይንት ኦፍ ቢዝነስ ሳይክል የሎወር ፖይንት ኦፍ ቢዝነስ ሳይክል ምን ይባላል? ቶት ወይም ዲፕሪሲዬሽን እንለዋለን ማለት ነው። ኢት ማርክ ዘ ኤንድ ኦፍ ዘ ሪሴሽን ኤንድ ዘ ቢጊኒንግ ኦፍ ኢኮኖሚክ ሪከቨሪ ኦር ኤክስፓንሽን ምንድነው? በዚህ ወቅት ኢኮኖሚያችን ሪሴሽናችን የኢኮኖሚክ ሪሴሽናችን ምንድነው? ማርክድ ያደረገበት ያበቃበት እና ኢኮኖሚው እንደገና ሪከቨር የሚያደርግበት ኢኮኖሚው እያገገመ የሚሄድበት ኤክስፓንሽን እንደገና ደግሞ ወደ ላይ የሚሄድበትን የሚያመቻች ነው ማለት ነው። ዱሪንግ ዚስ ፔሪድ ዚስ ኢዝ አን ኤክስተንሲቭ አማውንት ኦፍ አንኤምፕሎይመንት ኤንድ ኢድ ፕሮዳክቲቭ ካፒታል ምንድነው? አንኤምፕሎይመንት ሬት ኤክሰሲቭ የሆነ ነው። በጣም ብዙ የሆነ ስራ አጥነት ያለበት ቦታ ነው ማለት ነው። ይሄ ቶት ወይም ዲፕሪሲዬሽን የምንለው ሪከቨሪ ወይም ኤክስፓንሽን የምንለው ዱሪንግ ዚስ ፌዝ ኢኮኖሚክ ስታርት ቱ ግሮ ኦር ሪከቨሪ ኢኮኖሚያችን እያደገ ወይም ከዲፕሪሲዬሽን እየወጣ ሪከቨሪ እያደረገ የሚሄድበት ነው ማለት ነው። ዜር ኢዝ አን ኦፕቴን ኢኮኖሚክ አክቲቪቲ ቢትዊን ቶት ኤንድ ፒክ ምንድነው? ኦፕሽን ኦፍ ኢኮኖሚክ አክቲቪቲ በቶት እና በፒክ ወደ ቶት ወደ ፒክ ወደ ኢኮኖሚካችን ቡም ደረጃ የሚሄድበት ነው ማለት ነው። ይሄ ሞር ኤንድ ሞር ሪሶርስ አር ኢምፕሎይድ ሞር ኤንድ ሞር ሪሶርስ ኢምፕሎይድ እናደርጋለን ለፕሮዳክሽን ፕሮሰስ አውትፑት ኢዝ ኢንክሪዝድ አውትፑታችን ኢንክሪዝ ያደርጋል። አንኤምፕሎይመንት ሌቭል ዲሚኒሽንግ የስራ አጥነት እየቀነሰ ይሄዳል። ናሽናል ኢንካም ኢንክሪዝ ያደርጋል ያ ገቢያችን እየጨመረ ይሄዳል ማለት ነው። በዚህ ወቅት ዌን ዚስ ኤክስፓንሽን ኦፍ ዘ ኢኮኖሚክ ሪች ኢን ማክሲመም ዘ ኢኮኖሚክ ዋንስ አጌን ካሚንግ አናዘር ቡም ኦር ፒክ እንግዲህ ኤክስፓንሽናችን ሪችን ማክሲመም እየደረሰ በሄደ ቁጥር ለሌላ ቡም ወይም ፒክ እንድንደርስ ይረዳናል ማለት ነው። ቡም ወይም ፒክ ላይ እንድንደርስ ይረዳናል ማለት ነው። እንግዲህ በቻፕተር 6 ፓርት 1 ላይ የነበረንን በዚህ ያጠናቀናል። በፓርት 2
እስከምንገናኝ ድረስ ቻው። ላይክ እና ሰብስክራይብ ማድረግ አትርሱ እያልን በዚሁ